ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ከቲቪ 9 ዜና 9ኛችን አሁን ይጀምራል ዜናዎቹን እየመረው አብራችሁን ቆዩ አብዱል ሰላም አንሳር ነኝ አብራችሁን ቆዩ አዲስ ህይወት የተቀነባበረ ዘላቂ የልማት ፕሮጀክት የጉፍዳ 19 ወረርሽኝና አስመልክቶ 3ኛ ዙር የማዕድና የቁሳቁስ ማጋራት መርሃ ግብሩን ለአረጋውያንና ለህፃናት አከናውኗል በፕሮግራሙ ላይ የዚህን በጎ አድራጎት ድርጅት መስራችና የሐሳቡ ጠንሳሽ የሆኑትን ዶክተር ጀምበር ተፈራን አስበውለዋል የዶክተር ጀምበር ተፈራ ቤተሰቦችን በስፍራው በመገኘት ዶክተር ጀምበር ተፈራ በህይወት ባይኖሩም በርሳቸው ስር ያሉ የበጎ አድራጎት ድርጅቶች ይከተላሉም ብለዋል በስነ ስርዓቱ ላይ ከ800 ሺህ ብር በላይ ወጪ በማድረግ ለ150 ህጻናት እንዲሁም ለ60 አረጋውያን የማዕድ ማጋራትና የቁሳቁስ ድጋፍም አድርጓል የድርጅቱ ስራ አስኪያጅ አቶ አየለ ተከተል የኮሮና ቫይረስ ሙሉ ለሙሉ ካልጠፋ ድረስ ድጋፉ አሁንም እንደሚቀጥል ገልጸዋል